ሰሚኝ ደሞ ማማ ሰላም ማማ የስለት ገንዘብ እየሰበሰብን ነበር። ሪስክ ቴከር ማለት ጠዋት ላይ ሆቴል ቅርታ ጌታዬ መታወቂያ የጠፍቶብኝ አዲስ ለማውጣት ነበር። የጠፋውን መታወቂያ ፎቶ ኮፒ አምጣ። መታወቂያው ስለጠፋ አይደል እንደዚህ የመጣሁት። እንዴት ነው ኮፒ ማድርገው? ፎቶ ኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብን መታወቂያ ፈልገህ አግኝ። ከዛ ፎቶ ኮፒ አድርገና እንዴ ያሞታል እንዴ እናቶትንና ምንድነው የሚቀባጥሩት? ሰሚኝ ደሞ ማማዬ ፐሪቲ በሪ ላንቺ ሰላም ማማ የስለት ገንዘብ እየሰበሰብን ነበር እና እርስዎ ደግሞ ለመስቀል በሰላም ካደረሰን አንድ ጊደር አመጣለሁ ብለው ተስለው ነበር። የመዘገበው ሰው ተሳስቶ ነው። እኔ ጉደር ነው ያልኩት። እኔም 5 ብር ያለው ሰው በምን ሊጓዝ ይችላል? ምናልባት በሐሳብ ባይ ዘ ዌይ ጓደኛ የመርሳት ችግር አለበት። እባክህ አዎ እና ሚስቱን ሰርፕራይዝ ለማድረግ ጨፍኝ ብሏት አሁን ሰርፕራይዙን ረስቶት እኔን ላለማየት ነው ጨፈንሽው ብሎ ከቤት አባሯታል። አንተ ሲጀመር አትወደኝም አውቄ ነበር። ኧረ የኔ ቆንጆ እኔ ላንቺ ያለኝ ፍቅር ከቃል በላይ ነው። ቃል ደግሞ ቃል ማናት? ኧረ አንቺ ነገረኛ ሼት ይወጻ። ኧረ ተይ ግንጻ ተይ። አንተ ደግሞ ምን ታፈጣለህ? እዚሁ ምሳል አርግክ ወይስ ምግቤን ታመጣለህ? ብሬን አንቺ ሴትዮ ብሬን ስጭኝ። ከፈለግሽ የደበበን ወሰጂውና የኔን ስጭኝ። አለበለዚያ በጥፊ ነው ማጮልሽ። ሲስተም የለም አልኩ እኮ ቁጭ ብላችሁ ጠብቁ። እንዴ ሲስተም ማን ነው ደግሞ? በእኛ ብር እሱ ምን አገባው? ጻ ኧረ ደበባ አንድ በልልኛ አንድ። አይ ተይው በቃ ቆንጂት። ሲጀመር ሁሉ ጌምስ ላይ የሰራ ነው ሌላ በጣም ብዙ ብር ሌላ ባንክ አስቀምጠናል። ጻ እሱን እናወጣለን። አጭር ቺክ ረጅም ወንድ ስትስም ከሻወር ቤት ቦምባ ውሃ የምትጠጣ ነው የሚመስለው። አረ ጨዌ ፊት ለፊቱን ቅርጽ አታውጣለት። ደበበ የተመለጠ ነው። ጻ ተመልጦ አልቋል። እያነጸበረቀ አታየውም? ምን እንዳርግ ነው የምትለኝ? ትቀልዳለህ። ደቤም ድሮ ዞማ ነበርጻ አሁንም በሃምታም ቤት 600,000 ዕለታዊ ውድድር ካገኘው ብር ቱርክ ሄዶ ሊያስተክል ነው። ጻ ከፈለክ አንተም ባዮ ላይ ባለው ሊንክ ተጫውተህ ጻ ከኛ ጋር ቱርክ ሄድክ ማስተከል ትችላለህ። ጻ ሲጀመር እኛን ሴቶች ፈጣሪ አጥቦ እንደሰራን ማሳያ ላይፍ ገርል ሳሙና አለመኖሩ ነው አለች። አረ ጨዌ ለሴታ ብዬ ነው። ሪስክ ቴከር ማለት ጠዋት ላይ ሆቴል የሚከፈተውን መዝሙር ከሰዓት ወደ ዘፈን የሚቀይረው ሰው ነው። አንወርድም እንዴ ነው ደበበ ከእቃ ጋር ይጫን የምትለን? ደበበ እኮ የ3 ሰው ወንበር ነው የሚይዙ። ወፍራም እኮ ነው። ይሄው ሁላችሁም ሰምታችሁታል። ደበበን ቦርጫም ብሎ ሰደበው። ደበኤን እየሰደበው ነው። ሁላችሁም ይቀረጻችሁት። ሰር ፕሊዝ ካም ዳውን። አንወርድም። በሀግታም ቤት የሰራነው ብር አለ። የ3 ወንበር እንከፍላለን። ከዚህ አውሮፕላን አንወርድም። እሺ ፕሮፌሰር ለምንድን ነው ሴቶች ከወንዶች ይልቅ ረጅምና ደስተኛ ህይወት የሚኖሩት? አዎ ምክንያቱም ሚስት የላቸውም። እኛ ሀበሻ እኮ መንገድ ላይ ራሱ ቢያደናቅፍ እኔ ልደፋልህ የሚል ምስኪን ህዝብ ነው። በወሬ ትክክል ነህ፣ በተግባር ግን ራሱ ነው የሚደፋ። ትምህርት ሚኒስቴር ኩረጃን ለማጥፋት ከሚታገል ኬዙን ለመብራት ኃይል ቢሰጠው እስካሁን አጥፍቶለት ነበር ሲሉ የአዲስ አበባ ነዋሪዎች ገለጹ። ዛሬ ልዩ ቀን ነው፣ ምክንያቱም እንግዳችን ደረሰ ነው። አንተን በላ ተብዬ ስከሰስ የት ነበርክ? ታዋቂ ሆኜ ነበርና ወድጄዋለሁ። ስለዚህ ዛሬ ታዋቂ አያ ነው የምበላው። ድሮ እንደ ጅብ ነበር የምጮኸው። ያንን ሲሰሙ ድምጽህ ጥሩ ነው ለምን አዘፍንም አሉኝ። እንደዛ ነው ዘፋኝ የሆንኩት።